በመካከላችሁ ስላለሁ በጣም ደስ ብሎኛል። ይህ ደግሞ የ24 ሚሊዮን እንቁ የሆነው ስክሪን እንኳን አደረሳችሁ። ስቴዲየም አይነት ቸርች ለመስራት ፕላን እንዳለ ለቶሚኖ መሰለኝ ያልኩት ይሄ ሰውዬ አድርጎ ያሳየናል አልኩት። ታምናላችሁ? እውነቴን ነው የምነግርህ። የሰራውት ጌታ እግዚአብሔር ምድር የምትገረምበት ስቴዲየም መስል አደራሽ እግዚአብሔር ይሰጣል። እግዚአብሔር አምላክ የተመሰገነ ይሁን። እንዳወቁት አጋጣሚ አሜሪካን ሀገር ሆኜ ደወልኩለት። ሪሊ እግዚአብሔር ይቀበለው። ደግሞ የፖቨርቲ መቅሰፍት ስለሆንክ ደስ ይለኛል። አጋንንቱን በሚመታበት ድህነቱንም አብሮ ይመታል። ያቱም ድህነት ካጋንንት ስለሆነ ማለት ይሄ ኒ እንዳለው እኔ ሌላ ሀገርም አይተናናቅ ማለት እኔ ዛሬ ነው ያየሁት እንደ አንተ ስክሪን። እግዚአብሔር ይመስገን። ዛሬ ለመጀመሪያ ጊዜ ነው እዚህ ቤተክርስቲያን መጣሁት። እንደ አይነት ስክሪን ቸርቹ ስለገባ በተለያየ አጋጣሚ ብዙ ሀገር ለአገልግሎት ሲዞር ትልልቅ ቸርቾችን መጎብኘት ወዳለሁ። እናው ዛሬ ምን ደስ እንዳለኝ እንኳን ፕሮፌት ኢዩ ጩፋ ኢትዮጵያዊ ሆነ። እንኳን ይኸው ነው።